ታላቅ ባለሙያ ናቸው። በዛሬው ለጣዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ህይወታቸው አልፎ ተገኝቷል። ፖሊስ እንደተገነዘበው ከሆነ የህይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው በኩል ፖሊስ ሽጉጥ እንደነበረ ለመታዘብ ችለናል። እንግዲህ ለነግራችሁ የምችለው ይሄን ያህል ነው። ዝርዝር አሟሟታቸውን በተመለከተ ከጠዋት ጀምሮ እስካሁን ድረስ የተለያዩ የፎረንሲክ በቦታው ላይ ሁሉንም ባለሙያዎች፣ የፖሊስ ባለሙያዎች፣ የምርመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች ሳይንቲፊክ በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች የአይን እማኞችና ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው። ቢሮአቸው አካባቢም ያለው ነገር እንደዚሁ ተገቢውን የሆነ ምርመራ ከዚህ ጋር ከእሳቸው ጋር ከግንኙነት በተለይ ዛሬ ጠዋት ጀምሮ የነበረውን ግንኙነት በተመለከተ በተቻለ መጠን ያመላክታሉ፣ ለመረጃ ወይም ለማስረጃ ያመላክታሉ የምንላቸው ነገሮች በሙሉ በማሰባሰብ ፈጣን የሆነ የአሟሟታቸውን ሁኔታ የሚያሳይ የምርመራ ውጤት ለሕዝቡ ይዘን ለማቅረብ በየደረጃው ሁሉም ባለሙያዎች፣ የፖሊስ ባለሙያዎች ተከፋፍለው ርብርብ እያደረጉ ነው። እንግዲህ የኢትዮጵያ ፌዴራል ፖሊስ ኮሚሽን በእሳቸው አሟሟት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለቅርብ ጓደኞቻቸው እና ለስራ ባልደረቦቻቸው እንዲሁም ለመላው ኢትዮጵያ ሕዝብ መጽናናቱን ይመኛል። አመሰግናለሁ። ይህም የምርመራው እንትን እኔ አሁን የፎረንሲኩን ውጤት ከታየ በኋላ ስንት ጥይት ነው ይሄ ሜዲካል ባይዘው ወደ ሆስፒታል ሄዶ የአስክሬን ምርመራ እየተካሄደ ነው ያለው። በአሁኑ ሰዓት ጳውሎስ ሆስፒታል የአስክሬን ምርመራ እየተካሄደ ነው ያለው። ፖሊስ አጣርቶ ሁኔታውን በዝርዝር ለህብረተሰቡ የመግለጽ ኃላፊነት አለበት። ይህን ኃላፊነታችን እንወጣለን ብለን እንገምታለን። ስለዚህ እስከዛው ድረስ ህብረተሰቡ በጣም በተረጋጋ ሁኔታ የኛን ውጤት እንዲጠብቅ በአክብሮት አድቫይዝ አደርጋለሁ። በትላንትናው መስቀል አደባባይ የሚገኙ የካሜራ መከታተያዎች ተነስተዋል የሚባል ነገር አለና አንደኛ በትክክል ተነስተዋል ወይስ ከተነሳው ማነው የነሳው? ከዚህ ጋር ያለው የካሜራ መከታተያዎቹ በትላንትናው እንዴት አይደለም የተነሱት? የካሜራ መከታተያ ነበረ ለመስቀል አደባባይ መንገድ ሲሰራ በፊት ነው የተነሳው። በትላንትናው ዕለት ምናልባት ያዩ ሰዎች የሚናገሩ ከሆነ ሪኢንስቶል ያደረ ለማድረግ እየሞከረ ነው ያለው። ስለዚህ ይሄም የተሳሳተ ኢንፎርሜሽን ስለሆነ በትላንትናው ዕለት የተነሳ ካሜራ የለም። ካሜራው ከመንገድ መሰራት ጋር ተያይዞ ከተነሳ ረጅም ጊዜ ሆኖታል። አሁን ግን በቅርብ ጊዜ እንደገና የመስራት ፕሮሰስ ላይ ስለሆነ
ስራው ስለተጀመረ ምናልባት እንደዚህ ያዩ ሰዎች በዛ መልኩ በሌላ መልኩ ተርጉሞት ሊሆን ስለሚችል ስህተት ነው ይሄን መቀበል የለባቸው። ምናልባት ከዚህ ጋር ተያይዞ እንግዲህ እዛ ከሚሰሩት ፕሮጀክት አካባቢ ያለ ቢሮ አላቸውና ያንንም ከመረጃ ጋር ተያይዞ ከማስረጃ ጋር ተያይዞ እንዳይጠፋ እየተደረገ ያለው ሁሉም ቢሮአቸው አሽገናል በጣዋት አሽገን የመርማሪ ፖሊሶችና ከሞያው ጋር ግንኙነት ያላቸው የፖሊስ አካላት ብቻ እንጂ ሌላ ሰው የነበረበት ቢሮ አካባቢ ማንም ሰው ድርሻል ከማሽገራ ታያ ኮሚሽነር መኪናቸውና ሌላው የሳያሰድስቱ ኤቲካ ባልተረጋገጠ ሁኔታ ነው እንጃ ተደቀቀው ግንኙነት አለ ወይ እንደዚህ ተጻውባል ሰኔ 16ቱ እየጨረስን ጨርሰን የላብራቶሪ ፕሮሰሱ በጣም ረጅም ስለሚፈጅ የዲኤንኤ እና ሌሎች የላብራቶሪ ፕሮሰሶች ከሀገር ውጭ የሚከናወኑ በመሆናቸው እሱን እየተበቅን ያለነው ትራንጉሌት ማድረግ አለብን በሶስት አቅጣጫ ነው ታክቲካልም ፎረንሲኩም እነዚህ ወጥሮም ምልከናቸው የእንትን የምናደርጋቸው በሰውም በቴክኖሎጂም በተለያየ መልኩ የሚገኙ አስረጃዎች አሰባስበን ነው ለህዝቡ ይሄ ነው ብለን መግለጽ የምንችለው ስለዚህ ያልደረሱልን የላብራቶሪ ውጤቶች ሳይሉ በዛ ምክንያት ነው የዘገየው ከዚህ ጋር ግንኙነት አለው የለውም ምርመራው ገና ሳንጀምረው እንዴት ብዬ ነው ይሄን መናገር የምችለው ስለዚህ የማይገናኝ ነገር ባናገናኝ ኢንተርቪው እንዳደረጉ ለሌላ ሚዲያ ሰምተናል። በተጨማሪ ደግሞ ለሀገር ውስጥ ሚዲያዎች እሳቸው መግለጫ ለመስጠት ያስቡ ነበር ይባላል። ይሄ የአባይ ጉዳይ 10 ዓመት ፈጃል የሚለው ነገር ከተነገረ በኋላ በዚህ ነገር ላይ እናንተ የደረሳችሁ ኢንፎርሜሽን ነበር? አልሰማሁም። መኪና ውስጥ የተገኘው ኮልሽ የእሳቸው አልተጣራም። ሁኔታውን ሊገልጽልን የሚችል ማንኛውም የህዝብ አካል የኛ አካል አርገን ስለምናየው አፍነናን ወስድምኛ ስለዚህ ይሄም የተሳሳተ ነው ይልቁንስ ወጣቱ መሸበር የለበትም አገር የሚገነባው በመሸበር አይደለም አገር የሚገነባው ተረጋግቶ ምንም እንኳን ለውጡን ከለውጡ ጋር የተለያዩ እንቅፋቶች እንደሚያጋጥሙን ጥርጥር ባይኖረውም ይህን ግምት ባስገባ መልኩ ህዝቡ ለጀመረው ለውጥ በተረጋጋ ሁኔታ ከፖሊስና ከጸጥታ ኃይሉ ጋር በመተባበር በጋራ አብረን ሀገራችን ወደ ሰላም ጎዳና ማምጣት እንጂ ወደ አደባባይ ወጥቶ ወይም ደግሞ የቴሌቪዥን ጣቢያዎች አካባቢ ሄዶ እንደገና ፖሊስ ስራውን እንዳይሰራ ሌላ ጫና መፍጠር ተገቢ አይደለም። ስለዚህ ወጣቶቻችን ከለውጥ እንቅፋቶች ጎን መቆም የለባቸውም። ከለውጥ ፈላጊ ህብረተሰብ 99% ህብረተሰብ ለውጥ ፈላጊ ነው። ከለውጥ ፈላጊ ህብረተሰብ ጋር ነው መቆም ያለባቸው። ብልሃተኛ መሆን አለባቸው፣ ብልህ መሆን አለባቸው፣ ትግስተኛ መሆን አለባቸው እና ለውጥ እና ዝም ብሎ ባጭር ጊዜ አቺቭ አይደረግም መራራ ነው። ስለዚህ ይሄንን መግፋት በጋራ በትግስት በአንድነት በፍቅር የመግፋት በመደመር መግፋት ነው ያለብን የሚል መልእክት ነው ያለኝ። ውሸት ነው። ከቤተሰብ ጋር ስማታ ወጣት ምን ያክል እንደምትች እንደመጣ ቤተሰብ ጋር መረጃ አለ እንዴ? ምንም እዚህ መኪናው ስንት ሰዓት እንደመጣ ቤተሰብ ጋር መረጃ ይኖራል? 2 ሰዓት ከ20 አካባቢ ነው። በአንድ ሰዓት ተኩል ታይቷል እዚህ አካባቢ። ቢሮውን ገብቶ እንደወጣ ማስረጃዎች አሉ። መረጃዎች የተወሰኑ ተቋሚ መረጃዎች አሉ። ግን ገና ያልበሰሉ ነገሮች ስለሆኑ ቤተሰቦችም ገና አላገኘን። ቤተሰቦችም አግኝተን የተጠናከረ መረጃ በእንሰይ እየሰራን ያለ ስለዚህ ማንኛውም አይነት
መረጃ ነበር? ምንም መረጃ የለም። የጥበቃ ሁኔታቸውስ ምንም መስሎኝ የጥበቃ ሁኔታቸውን በተመለከተ ጥበቃ ከፖሊስ የሚጠቀመው አይመስለኝም። ያው ብዙ ጊዜ የሀገራችን ባለሙያዎች እንደዚህ ከጥበቃ ጋር ከምን ጋር ብዙ እንትን ስለማይሉ ከዛ ጋር በተያያዘ የፖሊስ ጥበቃ የሚጠቀመው አይመስለኝም። አጣራዋለሁ። ስራታቸውስ በሚመለከት በቤተሰብና በመንግስት ደረጃ እሱን ያው አዘጋጅ ኮሚቴ ይኖራል። ትልቅ የሀገር ፊገር ናቸው። ታሪካዊ ስራ ሲሰሩ የነበሩ ሰው ናቸው። አዘብ ዴፊኒትሊ አዘጋጅ ኮሚቴ ስለሚኖር እኔ የፖሊስ ፓርቱን ብቻ ብጠይቁኝ ጥሩ ነው። ለጊዜው መኪናቸው ውስጥ የተገኙ ጠቃሚ መረጃዎች ምንድን ናቸው? እናንተ አሁን በዝርዝር ልነግራችሁ አልችልም። አመሰግናለሁ። በዚህ ታሪካዊ ፕሮጀክት ላይ እንደ አንድ ሰው የሚሰማኝ ስሜት እንደ ዜጋ እጅግ በጣም የላቀ ነው። ምክንያቱም ለበርካታ ዘመናት ምናልባት አባይ ወንዝ መፍሰስ የጀመረው ዓለም ሲፈጠርም ሊሆን ይችላል። ከዛ ጊዜ ጀምሮ መንግስታት በዚህ ምድር ላይ ከኖሩበት ጊዜ ጀምሮ በአባይ ወንዝ ላይ ስራ ለመስራት ያልሞከረ ያልጣረ መሪም ንጉስም የለም። ይህ በእኛ ትውልድ ላይ በዚህ ዘመን በማረፉና እዚህም ደግሞ ሲወድቅ በአባይ ወንዝ ላይ እንደዚህ አይነት የመሪነት ሚና አብሮ የማስተባበር መሪነት ሳይሆን አብሮ በማስተባበር ነው የምንሰራው። መሳተፍ እጅግ እድለኛነቴን ያንጸባርቃል ብዬ